የኢንፎርሜሽን መረብ ደህንነት አስተዳደር የ2015 በጀት ዓመት እቅድ አፈጻጸሙን በተመለከተ ለመገናኛ ብዙሀን በሰጠው መግለጫ የሳይበር ደህንነት ተጋላጭነትን ለመቀነስ ና የሚቃጣውን ጥቃት ለማምከን ሰፊ ስራዎችን ከ አከናውኛ ሲል ገልጿል በበጀት አመቱም የተለያዩ ተቋማትን ኢላማ ያደረጉ የሳይበር ጥቃቶች መፈጸማቸውን ያስታወቀው አስተዳደሩ ከ96 በመቶ በላይ የሚሆኑትን ልየታ በማድረግ ምላሽ ሰጥችባቸዋለሁ ብሏል ይህም ደግሞ በዘርፉ እንደ ሀገር ትልቅ አገም የተገነባበት ስለመሆኑም ማሳያ ነው ብሏል 6959 አጠቃላይ ሳይበር ጥቃት ተመዝግቧል ከዚህ ውስጥ 6768 የጥቃት ሙከራዎች ማለት የከሸፉ ሙከራዎች ሲሆኑ የተቀሩት 191 የተሳኩ የሳይበር ጥቃቶች ናቸው በእነዚህ ምላሽ የሚፈልጉትን በመለየት የኢንፎርሜሽን መረብ ደህንነት አስተዳደር 96.02% ምላሽ ሰጥቷል 3.98% ደግሞ የሚሆኑቱ በሂደት ላይ ያሉ ናቸው በዚህ የሳይበር ሰራዊት በጣም ደስ የሚያሰኝ ሀገርን የሚያኮራ ታላቅ ድል አስመዝግቧል ማለት እንችላለን የፋይናንስ የጸጥታና ደህንነት እንዲሁም የሚዲያ ተቋማት የሳይበር ጥቃቱ ዋነኛ ኢላማ እንደነበሩ ያስታውሰው መግለጫው የማምከን ስራው ደግሞ በትኩረት ሳይሰራ ኖሮ የመሰረተ ልማት ባይሰራ ኖሮ የመሰረተ ልማት አውታሮች ደግሞ እንዲቋረጡ ከማድረጉም በላይ አገልግሎቶቹን የማስተጓጎል ና የተለያዩ ጫናዎችን በማሳደርም ሀገር ላይ ከፍተኛ የሆነ ጉዳት ያደርስ ነበር ተብሏል በዚህም በሳይበር ጥቃቱ ሊደርስ የነበረ የ ሁለት ቢሊየን ብር ኪሳራ ማደን ተችሏል የሳይበር ጥቃቶች ሊያደርሱት የምችሉት ይህን ሁሉ ወደ ገንዘብ ሲተምኑት 232 ቢሊየን ብር ከኪሳራ ማዳን ተችሏል በ2015 በጀት ዓመት ይሄ በሀገር አቀፍ ደረጃ እንዲሁም በአፍሪካ ደረጃ በሳይበር ሰራዊታችን የተደረገው ድል የኢትዮጵያውያን ድል በመሆኑ ኢትዮጵያ ልትኮራ ይገባል